እንዴ? አንቺ ግን እንዴት ነው የምትበዩ? ሰው እንደሚበላ ነው? ኦኬ፣ ሳላጎርስ ስቀልቀል ተን አይደለ? አይዞ የኔ ወንድም አይዞ። ብቻ ይሄን ሁሉ የተቀለለሽው ልጎርሰው ነው እንዳትይ። አይ አይደለም፣ ዛሬ ገና ስለሆነ በአመቱ ስለመጣ ሃፒ በርዝዴይ ብዬ ወንደ ሰን ፎቶ ቤት አስቀብቼ ይሄው እንደዛ አድርጌ ላስነሳው። በልንካ አንቺ አንቀሽ ትደፊ ነው እንዴ? እንደሱማ ቢሆን በምን እደለ? ደግሞም እኮ ሰው አሁን የሚጸለው እግዚአብሔር ሆይ አሟሟቴን ያማረ አድርግልኝ ብሎ እኮ ነው የሚጸለው። ታዲያ ሰው ታምቆ የሞተ ሞቶ አማረ ደስ ማለት ነው? እንደውም አንተ ተመስገን በል። በበራ ስንቱ እየራበው የሚሞት ሰው አለ እንዴ? ወይ ጉድ! ብለሽ ብለሽ ደግሞ ፖለቲካ ጀመርሽ? ጨረስኩኝ እኮ። ዛሬ የዶክተር አብይ መግለጫ አለ፣ እሱን ክፈተው እስቲ። ውይ ቆይ እንጨርስ እናበል ማምላ እንጂ። አሁን ለምን እንደፈለግኩ አውቃል? አይ አልገባኝም ጋሽ። ጠቀም ያለ ገንዘብ የምታገኝበትን ስራ ልሰጥህ ነው። ማለት ከዚህ ከተቀጠርኩበት ስራ ውጪ ነው ወይስ በዚህ በስራ ውስጥ? ስራው እንኳን ትንሽ ለየት ይላል። እመነኝ፣ ስራውን ግን በአግባቡ ከሰራኸው ህይወትህን የምትቀይርበትና ከቅጥር ሞቴ የራስህ ኤክስፖርተር የምትሆንበት ትልቅ ስራ ነው። የምታገኘው ደግሞ በብር ሳይሆን በዶላር ነው። እሺ፣ ምን አይነት ስራ ነው? አጓጓኝ እኮ። አትጓጓ። ግዕዝ ማንበብና መተርጎም ትችላለህ አይደል? ምን ጥያቄ አለው? የኢትዮጵያ ቅርስ ጥናትና ምርምር ኢንስቲትዩት ዋናው መስሪያ ቤት የሚተማመንብኝ ሰራተኛ እንደሆንኩ አንተም ታውቃለህ። እኔም እኮ ስለምተማመንብህ ነው ከዛ አስወጥቼ እዚህ በሶስት እጥፍ ደሞዝ የቀጠርኩ። አውቃለሁ። ሌላው አሁን የምሰጥ ስራ ከአንተ ውጭ ማንም ሰው ማወቅ የለበትም። ብትችል ቀኝ ሲሰራ ግራህ ባይሄ ጥሩ ነው። ሳራ፣ እንግዳውን አስገቢው። ሚስተር ፖል፣ የሸጥኩልህን የገዳማትና የቤተክርስቲያን መጽሐፍት በአግባቡ ተረጉምላለ ያልኩ ሰው እሱ ነው። ተዋውቁ። ፖል ይባላለሁ። ኖቬል። ኖቬል፣ ናይስ ቱ ሚት ዩ። እንደዚህ ከሆነ ጥሩ። አሁን እኔ 100 ኪሎ ኦሜራል እና 100 ኪሎ ኦፓል ከእናንተ ይፈልጋሉ። እሱን አውርተን ጨርሰናል። እነዚህ ነገሮች በአጠቃላይ ማዘጋጅልህ እኔ ነኝ። ነገር ግን ስለ መጽሐፍቶቹ ጉዳይ ግን ሙሉ ትርጉም ይሰራል እሱ ስለሆነ ሁሉንም ነገር ልትነግረው ትችላለህ። ከአቶ ዳምቴ እውድ የገዟቸው ቤተ ክርስቲያን መጽሐፍት እጅ ላይ አሉ። እሱን ከጊዝ ወደ ኢንግሊሽ ትቀይርልኛለህ? እኔ ወደ ውጭ ልካለሁ። መልካም ቀን ወንድሜ። አመሰግናለሁ። ቴ ቻው። በቃ ቻው። በምሳ እመጣለሁ። ቆንጆ ምሳ ሰርተሽ ጥሩ። ችግር የለም ወንድሜ።
ላታመልጠኝ አታሯሩጠኝ ብዬ ነበር። ከኔ ምንድን ነው የምትፈልጉት? ምንም አንፈልግም። የምንፈላለግበት ዘመን አለፈ። አንተ ራ ግለሰብ ነገረኝ ብለህ የሀገሪቷን ውድ ቅርሶች እየዘረፉና እያዘረፉ ለባዕድ ሀገራት ይሸጣሉ። ስንት ድሃ በሚያለቅስበት ሀገር እነዚህ ወንጀለኞች ግን በመቶ ሺዎች የሚቆጠር ገንዘብ እየረጩ ነው የሚያድሩት ብለህ ስማችንን ጠቅሰ በመጽሔት ላይ ለማሳተምና ለማሰራጨት ስትል እኮ ነው የያዝኩ። ታዲያ እውነት ነዋ። ጋዜጠኝነት ማለት ስለ እውነት የሚኖር ነው። የእኛ ለሀገር ተቆርቋሪ ምን አጢዳ ስሙኒ ሳይኖርህ የሙያ ስነ ምግባር፣ ሀቀኝነት፣ እውነተኝነት እያልክ ትመጻደቃለህ። እስኪ ያ የሙያ ስነ ምግባርህ መጥቶ ያስጥልህ። እስኪ የምትቆረቆርላት ሀገር መታ ከሞት ታድንህ። ሂድ። መረጃ ሰጠኝ ያልከውንም ሰው የገባበት ገብቼ ነፍሱን ወደ አንተ ስለምልክልህ ቦታ ይዘህ ጠብቀው። ለዚህ ዋጋ ትከፍልበታለህ። እኔ ምንሽ? አንቺ በቃ ከዚህ ልጅ ጋር ተይብልሽ አልሰማልሽኝ አይደል? ቴዲ፣ ተስፍሽ እኮ አንተ እንደምታስበው አይነት ሰው አይደል። ምን እያልሽ ነው? ተስፋ እኮ ለእኔ አብሮ አደግ ጓደኛዬ ነው። አንቺ ከምታውቂው በላይ እኔ በደንብ አውቀዋለሁ። አብሮ አደግ እንደሆናችሁ አውቃለሁ፣ ግን ደግሞ ባለፈ ማንነቱ ልክ አታስበው። ምክንያቱም አንተ የተለወጥ ከሆነ ያህል እሱም ተለውጧል። ለምን ባለፈ ማንነቱ ልክ ታስበዋለህ? ምህረት፣ እንዳትሳሳች ተስፋዬ ምንም የተቀየረው ነገር የለም። እንደገል ልንገርሽ፣ እንደውም ብሶበታል። አልባሰበትም። የባሰበት አንተ ውስጥ የነበረው የድሮ ጥላቻ ነው። እኔና እሱ ምንም አይነት ጠብ የለንም፣ እንዳትሳሳች። እሺ፣ ግን እኔና እሱም ከሰላም ተይዘ ለሌላ ምንም ነገር የለንም። አንተ እንደምታስበው አይደለም። ሚጣዬ እግዚአብሔር ያሳድግሽ። ተይ፣ ከዚህ በላይ ቀንድ ላጣለሁ እንዴ? አረ ሚጣዬ፣ እንደሱ ማለቴ እኮ አይደለም የኔ ልጅ። ይሄንን አለ እንድከሰጠው ልጄ አልከኝ። ቢራ ደግሞ ብሰጥህ እናቴ ልትል ነበር። አይ ቆንጂዬ፣ ጨዋታሽ ማር ነው። ጣዝማ ነው ወለላ ምኑ እንዴ? ስለማሳታቅ ነው እንዴ ጸጥ ብለህ ቁጭ ብለህ የምታዋደኝ? ምን አይነት ሰፈፍ ራስ ነው ሚጣዬ። ሳደበድብኝ ቀጥታ ወደ መጣሁበት ልጅ። አንቺ እኮ ስትናደጂ እኮ ጫማ ጥፊሽ በቃ በለጨቢያ ታመረቅረኛለች። ተንቀሳቀስ። እስካሁን ድረስ ራሱ ቆሞ እየጠበቅኩ ያለው ሰፈራችን እንደምታየው የተጸጣ ልብስ በልብስ ስለሆነ ትክክለኛ የተቸገረ ሰውና ሌባው ራሱ መለየት አልቻለም። እሱስ ትክክል ብለሻል። እኛም እኮ ተሳቀቅን እኮ። በነጻነት ለምነን እኮ መብላት አልቻልንም። ሰዎቹ ልብሳችን እንደዚህ ቆሽሾ ሲያይ ይጠየፉናል። እኛም ለመለመን ተቸገርን ተቸገርን። ቴ አንተ አታፍርም እንዴ? በነጻነት መለመን አልቻልንም ስትል፣ ቴ እግር አለ እጅ አለ እና ታዲያ እየሰራበለም እንዴ? አይ ሚጣዬ፣ ማን አሰርቶኝ ማን አሰርቶኝ? እዚህ ሀገር ወይ ወፍራም ዘመድ ከሌለሽ ወይ ባለስልጣን ዘመድ ከሌለሽ እኮ ስራ ለማግኘት ይከብዳል። ወይም ደግሞ የአንድ ወር ደሞሽን ካልከጨሻቸው ስራ አታገኝ ሚጣዬ። 18 ዓመት እኮ አልፈዋል። ከአንተ ራሱ የሚያንሱ ሰዎች ራሱ ይኸውልህ፣ አትክልት ሄደው ይኸውልህ ተሸክመው ለቤተሰባቸውም እያስተዳደሩ እኮ ነው ያለው። አንተ እዚህ በተቸገረ ሙት ስታወርዳለ። ኧረ እኔ ስጥ አላወርድም፣ ስጥ ነው የማስገባው። ይኸውልህ እኔ ወንድም ስላለኝ በወንድሜ ደግሞ ስለማልጨክም ብዬ ነው የሰጠው። ታውቃለህ አይደለ? በቃ አሁን ሰርተህ ብላ፣ ምንም ነገ ከነገ ወዲያ ደግሞ መተህ እንዳለም ሰማኛ። አዎ፣ ዳይ ወደ ጉዳይ። እግዚአብሔር ይስጥልኝ፣ አመሰግናለሁ።
በቃ በአለም ቋንቋ ለመረቀሽ ቴንክ ዩ ዌልካም ቦኖ ኖቴ ቦኖ ኖቴ ብያ ምንድነው ቢትኮ እየለመነ ባከ አንተ ከመሰለ ስራ ሰራ ምን ያው የሚያሰራኝ ሰው ካገኘው ሰራል ስራ ቢገኝ መስራት ትፈልጋል አዎ ሰራል እዛ ጋር መኪና የሚያጡ ልጆች አሉ እነሱ ጋር ወስጄ ስራ አስጀምራለሁ ከዚህ በኋላ ግን ስትለምን ባገኝ አናትን በኩርኩም በሳውና የፓስታ ማጥለያ ወንፊት ነው ማስመስልሽ ቢትኮ መጣውሽ እሺ ና እሺ ገብታ ልጅ ለምሳውታ ነው ስራ እንዴት እየደለን ጥሩ ነው ጥሩ የትርጉም ስራዎችን በዚህ ሁለት ቀን መጨረስ አለብህ እነዚህ ሁሉ መጻፍቶች በሁለት ቀን ተርጉሞ መጨረስ እኮ ከባድ ነው ምንም የሚከብድ ነገር የለው እያደርኩም ሆነ ይዋልክ መስራት ግዴታ አለብህ ስራ በፍላጎት ወይም በውዴታ ካልሆነ እንዴት በግዴታ ይሰራል? ስማ ፈረንጆቹ የሰጡት የአንድ ሳምንት እድሜ ነው ይህን ደግሞ አንተም ተማምነን ይሸኛቸው አልተስማማውኝም መጀመሪያም እዚህ መስሪያ ቤት ስቀጠር ህጋዊ የሆነና አገር የሚጠቅም ነገር የምሰራ መስሎ ነበር የተቀጠርኩት ነገር ግን እዚህ የተከናወነ ያለው አጸያፊ የወንጀል ተግባር ነው ወንጀለኛ ነህ እያልከኝ አዎ እኔ እንደዚህ አይነት አጸያፊ ወንጀል ተወሪ መሆን አልፈልግም ዚጋ ምን አጥቂዳ ሰው ላደርግ ነበረ ከዛ የመንግስት መስሪያ ቤት አምጥቼ አይተው አይደለም ቆጥረ በማታቆ ገንዘብ እየቀጠርኩ ሰማኛል ይሄ ስራ ጉዳይ ካንተ አፎቱ ከሌላ ሰው ብሰማው ያንተንም ሆነ የሚስተን ሬሳን ለወንድሞቼ የምልክላቸው አሁን የታዘዝከውን ስራ ሰርተህ እነዛ ሊበሉ እንኳን ምግብ የሌላቸውን ወንድምና እህቶችን ህይወት ትቀይራለህ ወይስ አትቀይር? እቀይራለሁ። እንደዛ ነው የሚያምርብህ። ይህ ሀገሬ መሌ ገሌ ሳትል የታዘዝከውን ስራ ቀጥ ለጥ ብለህ ስራና ያንተንም የቤተሰቦችንም ህይወት ቀይር። በእግር በመሄድ ብዛት የጫማ ሽታ ቤት አላስገባ ያለህን ሚስት እንደ ባል መኪና ገዝተህ ስጣት። ሌላው ማታ መጽሐፍቶቹን ሰጣለሁ። እያደርግም ቢሆን ቶሎ ሰርተህ ውጤቱን አሳየኝ። ዛሬ ያበደ ምግብ ነው መሰሪልኝ? ታዲያ እኔ እትሽ ባለሙያ እኮ ነኝ። ያንቺ እህት? እኔ እህት የለኝም ለእናቴም ለአባቴም አንድ ሴት ነኝ። ደግሞም እኮ አንቺ ጎረቤታችን ነሽ። አብሮ በተዋለደ ብቻ እኮ አይደለም እህት የሚባለው ቢጥቆይ እንዴ? ኦኬ አብሮም በማደግም እህት ይባላል ማለት ነው? ተስፋሽ ግን ላንቺ ምንሽ ነው? ወንድሜ ነው። ከናሽ ጆዲያ ወንድም የለም ይባላል። እንዴት? ጆካና እህቴ ወንድሜ የምትባባሉት ግን ፎንቃሽ ነው አይደል? ነገ ከነጎዲያ አግብታችሁ ልስትወልዱ ይሄ ልጅ አንቺ ነው ስትባ አለ ወንድሜ ልጅ ነው ነው የምትይው? አረ ተይ ቢጥቁ አንቺ እኮ ገና ህፃን ልጅ ነሽ።
ህፃን ልጅ በአሁን ሰዓት ህፃን ልጅ ያለው ጋንዲ ሆስፒታል ብቻ ነው። ወይ ጌታ ሆይ፣ አንቺ እኮ ጨዋታሽ አይጠገብም። በጨዋታ የሚጠገብ ቢሆንማ ስንቱ የኔ ቢጤና ደሀ እየረባ አያርም ነበር። አንቺ ከሰሙሽ ገና ብዙ ታወራለሽ። በያሁን ሂጂና እሳቱን ይልኝ። ይሁን ሰው ይከታተሉኝ ነበር። ቤታችንን ማይተውታል። ለምንድን ነው የሚከታተሉ? ምን አጥፍተን ነው? ከኔ የሚፈልጉት ዶክመንት አለ ወይ? ሰዎቹ ናቸው። ዘሉ አሉ ማለት ነው? እንዴት አድርጎ ነው በዛ የሚዘል? እና ካልዘለሉ የት ሄዱ? እስቲ ተከተሉ። ደወለ። ማን ነው? ቦስ ነው። እንዳመለጡ አውቋል ማለት ነው። ሄሎ ቦስ። አስገባችሁት? ኧረ አላስገባ ነው። እስከ ሆቴሉ ተከትለ ነው ነበር። የያዘው ሩም ስንገባ ደግሞ ዘሉ ቤት እንደወጣ እንከፍ። እንዴት አንድ ወጥጥ መያዝ አቅታችኋል? በነገ ዕለት ይዛችሁ ካለመጣችሁት እናንተ ናችሁ የምትጠፉት። ሄሎ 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 ቦስ። ባለሙያ እህት እኮ ነው ያለ። ምን? እኔ ነኝ የሰራሁት እቴ ነው እንዴ? ምረት እኮ እንደሰራችሁ ነግረኛለች። እኔ ነኝ የሰራሁት መቻልኩኝ። ታዲያ ምንድነው እህት ባለሙያ ናች ምናምን ምናምን እትዩ? ቆይ ምረት እህት አይደለችም? ናት። እና ታዲያ እሷም እኮ ወንድሜ ነው ብላ ነገረችኝ። እሷ ናት። ምን ብለሽ ጠይቀሻት? ምን እላታለሁ? ሁሉ ጊዜ እየመጣች ታዘዳለች፣ አልጋውን ታስተካክላለች፣ ምግብ ትሰራልናለች። ከዛም በኋላ ከኛ ቤት ምን ፈልጋ ነው ስል ለካ እህት ናት። አንቺ ተንከሲስ ነገር አበላሸሽ እንዴ? የምን ነገር አበላሸሽ?
ግን እኔ የምልህ እውነት ነገረኝ፣ ፍቅረኛ ነች እንዴ? ምን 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 ትላለ እንዳላወቀ? ጉዴ ፈላ። አንቺ ልጅ ግን ለምንድነው እንደ ልጆች ሆነሽ የማታድጊው እንዴ? ቆይ አንቺ ፍቅር ፍቅረኛ ምናምን ስለሚባል ነገር ታውቂያለሽ? አረ እኔ ምንም አላውቅም። በእናንተ ካየሁ ብዬ ነበረ። ለካ እናንተ እህትና ወንድም ናችሁ። እግዚአብሔር ሆይ እስቲ ለእኔም ወንድም ስጣይ። እኔ እኮ በጣም ነው የምትገርሚኝ አንቺ ልጅ። ግን ዝም ብዬ ግን ሳስብሽ ሆድሽ ውስጥ የሆነ አሮጊትም አሉ። አሮጊት አሉ? አረ እባክሽ አሁን ዝም ብለሽ ብይ ምግብሽን፣ ወሬሽን ከምትሰልቂ እንዴ? ለእኔ ማጉርሰኝ እንጂ መኪናውን የመጣ ይህን ያሹ ምንድን ነው? ከልጅ ውስጥ ያወጣት የቤተ ክርስቲያን መጽሐፍትን የያዘ ሰነድ እና በህገወጥ መልኩ ለነጮች ሲሸጡ የተፈረሙት ምን ያለው? አንተ ይህን ሰነድ እና ውል ከየት አመጣ? ከቢሮ ውስጥ ነው ያገኘሁት። በዛ ላይ ጋዜጠኛ ቢኒያም እነሱ ይዘውት ነው። ይኸው ይሙትም ይዳንም አይታወቅም። ፕሊስ ለማባባት ብለው አስተኛ ወሬ እንዲሰራላቸው ሲያገባቡት የቀረጸው ዜና እዚህ ውስጥ ነው ያለው። ፕሊስ አንድ ኮፒ ሜሞሪ ይዝጣልና በጥንቃቄ ይዥልኝ። ችግር የለውም፣ ግን አንተ ራስህን ጠብቅ እባክህ። ከዚህ ከተማ ደግሞ ቶሎ ውጣ። ህይወትህን የምንፈልጋት ብዙ ሰዎች አለ። ችግር የለውም፣ አትጨነቅ። ያሉሽ እኮ ፕሊስ፣ ክፉም ደጉም አይታወቅም። የሆነ ነገር ኮፒ ፌጠር እንኳን ለተስፋ ይስጭልኝ። እንዴ ከያዙ ማለት ነው? እንደዛ ነገር ነው ኖቢ። እባክህ አብሬ ልምጣ። በዚህ ሁኔታ ውስጥ እውነት ጥዬ መሄድ አልችልም። እባክህ ከተያያዝንም ከሞትንም አብረን እንሞት። እኔ ውድ ምንም ችግር አይፈጠርም አልኩሽ እኮ። ለማንኛውም በቅርብ ጊዜ እመጣለሁ። እናቴ መኪናው እየመጣ ስለሆነ ሂጂ። ለማንኛውም እሺ። ታውቀዋለህ አይደል? የሰፈሬ ልጅ ነው። ምን አጥፍቶ ነው? ሻኪሶ ውስጥ በህገወጥ መንገድ በማድረስ ስራ ላይ የተሰማሩ ሰዎች እንዳሉ መረጃ ደርሶን ነበር፣ ታስታውሳለህ? አዎ ልክ። ስለዚህ ይህን ግለሰብ ትላንትና ማምሻውን ከሻኪሶ መነሳቱን የክልሉ ፖሊሶች ከፎቶግራፉ ጋር አብረው ማስረጃ ልከውልናል። እዚህ ከመጣ ወንድሞቹ ቤት ነው የሚሆነው፣ እዛው ማፈን ነው። ብልጥ ነው እንጂ አለቃ፣ ከወንጀሉ ጋር ቀጥተኛ ግንኙነት ካለው እሱን ብቻ መያዝ ምንም ትርጉም የለውም። በቅድሚያ ይልቅ እሱም ላይ ክትትል በማድረግ ከወንጀሉ ጀርባ ያሉትን ወንጀለኞች በማጣራት በቁጥጥር ስር ብናውላቸው አይሻልም? ምክንያቱም ይህ ጉዳይ ከሀገር ኢኮኖሚና ደህንነት ጋር የተሳሰረ ነው። ጥሩ ነው። እንዴት ይሄ አንቺ ልጅ ቡዳ አይሻልሽም? በልጅ አልቀይደም። እኔ እኮ አንቺን አልችልሽም። እና ካልቻሉ ለምን ጀመሩ? ከልጅ ምሪንዳ እና ከልጅ ቡዳ የቱ ይቀላል? የልጅ ምሪንዳ ነው። እና ታዲያ ምን አንጠልጥሎሽ የልጅ ቡዳ ላይ አስኬደሽ? ቆይን በልጅነት ቡዳ በልተሻል እንዴ? በይ በይ ክፉ አታናግሪ። ወንድምሽ አለ? ወንድሜ በዚህ ሰዓት ቁጭ ብሎ ምን ያደርጋል እንዴ? ስራ አለው እኮ። ማንን ለመንካት ነው ባክሽ? አንቺም መቼም አልልሽ። ስነ ስርዓት እንዳልጠፈጥፍሽ እሺ? እንደ እኔ ደግሞ እንዳልዘቀዝቅሽ እሺ? ከልጅ ጋር ትጫወት ይወጋሃል በእንጨት አሉ። አይ ቴቴ በይ ወንድሜ ሲመጣ እዚህ ታች ያለችው ያበራሽ ልጅ ስለወለደች ነገ ጥየቃ እንሄዳለን። እና ሁለት ሁለት መቶ ብር መዋጮ ስላለ ካልሄደ ብሩን አስቀምጠ ሂድ በይ። ወይ ቴቴ ለዚህ ከሆነ የምትመችኝ ኢትዮጵያና መልካምነት። አንቺ ያልበላሽን ነው የምታኪው እናቴ። በይ ደህና ዋይ። የዚህ ሰፈር ሰዎች ደግሞ ከክቶ ወዳላችሁ። እቴትዬ ስምኝማ። ስምት በጣም ነው የምወደው። እኔም እኮ በጣም ነው የምወድሽ።
ግን እቺን አፍሽን ሰብሰብ አርግልኝ። እሺ እቴቴ፣ ግን ያካኳን ነገር ሌላ ጊዜ ስመጪ እንወያይበታለን። እሺ አንቺ ሙጢ እንደሷ አትበይኛል አልኩሽ። ሰላም ነው ናሳመኝ። እንዴት ናችሁ? ደህና ናችሁ? እንዴት ሳደው ይመጣሽ? ለቤቴ ለመምጣት ደውዬ ነው እንዴ መምጣት ያለብኝ? ድንገት ስታደርጉ ነው? ደሞ ማንቺ ባደው ወንድማችን አይደውልም እንዴ? በዛ ላይ ደግሞ ቤት ውስጥ ሴት እንደሌለ ያውቃል። ሴት ከሌለ ደግሞ እራት የለም። ምን አለበት እራት እንኳን ሰርታችሁ ጠብቋት ቢላል። በልቼ ነው የመጣሁት። እንዴ ናልከው? ሴት የለም ናልከው? አረ እንደዚህ አይነት ነገር አልወጣኝም። በቃ አንዴ ካፋም ልጧል። ዛሬ የወንድማችን ሚስት አጠገባችን ቁጭ ስላለች ነው እንጂ አሳያለሁ ይንጋት። አረ ምን ልታመጭ? እሱም በዲኤስቲቪ ታያለ። እናንተ በቃ አሁንም ትጨቃጨቃላችሁ? የይሻት አይደል? እሷ እኮ ናት የምትጨቃጨቀው። ይቅርታ ማርትሻ፣ ከመምጣትሽ በጭቅጭቅ ተቀበልንሽ። በል አሁን ኦሬንታውና ልመጣ ነው ባትለንም በሰላም ገብታለች ብለ ደውልና። አረ ምን ነው እንዳደውልለት? እኔ ራሴ ደውላለሁ ብሎ ለምን? እሱም በኋላ ነግራለሁ። ግን እናንተ ደህና ናችሁ? ግን አስሬ እንዴት ናችሁ? እንዴት ናችሁ? እንዴ አንቺ ግን እንዴት ነሽ? ደህና ነኝ ደህና ነኝ። ብትቆይ ቆይ ግን ምን ነው አመጣጥሽን ሚስጥር አደረግሽው? ችግር አለ እንዴ? አረ ለዛሬ ችግር የለም፣ ለነገ ደግሞ እሱ ያውቃል። ይኸው ማርት ተሸንፋለች። አሁን ቁጠሪ፣ ዳኛ ነሽ። ለኔም እንዳት አንተ ሰውጂ ያት ማርቲ ማርቲ ያት ማሸዋት ማስተ እንዳሸዋት ሙቪ ደግሞ እናንሹ። እኔ ምንሽ ኖቤል መጥቷል እንዴ? ማን ነው ኖቤል? ይሄ ተስፋዬ ወንድም ነው። እኔ እንጃ። ምን ነው? ምንም። እርግጠኛ ነሽ ግን? አዎ ቢመጣ ተስፍሽ ይነግረኝ ነበር። ድሮም የነሱ ቤተሰብ ሁሌ ለኛ ቤት ችግር። ይህን ሰፈር ለቀን ካልወጣን እኔ ከነሱ ጋር ኩኩሉ መጫወት መጨረሻው አያምርም። ለምን ቀጥታ አታወራም? ዙሮ በኖቬል ከምትመጣ ቀጥታ ስለ ተስፍሽ አታወራም? ነገርኩሽ። ይህን ሰፈር ለቀን ካልወጣን ወይ እኔን ወይ እሱን ለመቅበር ተዘጋጅ። ምን ማለት ነው? ነገርኩሽ። በቃ ወይ እኔን ወይ እሱን ትቀብሪያለሽ። ለመቅበርማ ቀን ያመጣውን ቀድሜ ይቀብራሉ። ምን ችግር አለ? አሾፍሽ ማለት ነው? ታናሽየው ከአንቺ ጋር ያለው ነገር ሳያንስ ታላቅየው ደግሞ የአገር ሌባ ሆኖ ተገኘ። እሱን መከታተል ለእኔ የተሰጠው እኔ ነኝ። ይኸው ከነገ ጀምሮ ከዚህ ቤት እንዳትነቃነቂ። ኧረ እባክህ ነግሬሻለሁ። ከዚህ ቤት ብትነቃነቂ ካንቺ አይደለም ከሱ ነው የሚጀምረው። እሱ ምን አደረገ? ያውን ያለው ልህ አይደል? እዚህ የተቀመጥኩት አርፎ የተቀመጠው ልጅ አቀስቅሰው። ይንጋና እንተያያታለን እኮ ይንጋ። አሁንስ በዛ ደረሽ? በሰላም ደረሽ መርቲ? አዎ ሰላም ገብቻለሁ ነው ብዬ ካልደወልኩ እኮ እንዳትደውይ ስላልከኝ ነው። ገባኝ። አዎ የኔ ማር እየመጣህ ነው? አይ ነገ በጠዋት እመጣለሁ። ነገሩን ትንሽ ረጋጋ ብዬ። እሺ ማር፣ እና ሁኔት ነው ያለኸው? ሩም ነኝ። የትናንቱ ሆቴል? አይ ቀይር ያለው። በልሽ ጠንቀቅ በልሽ የኔ ጌታ። እሺ እነ ተስፍሽ ደህና ናቸው? ደህና ናቸው። ላገናኘህ እንዴ? ባይሆን ነገ ተረጋግቼ ደውልና በደንብ አነጋግራችኋለሁ። ሚጣን ሳሚልኝ። እሺ እሺ ማሪ፣ ደህና ደር። እሺ ደህና ደር። ምን አለሽ? ደህና ነኝ። ይጥቆም ሳሚ። እንዴ ቆ
ቆይ ለምንድን ነው እናን ሳናግረን ይዘጋው? አይ ሰላም ነው እደውልላችኋለሁ ብሎ ከተኛ ነሽ? ነይ እሺ ቁጠሪያ። ምንድን ነው ያገኘሽ ማለት? አዝናለሁ። ምንም ማድረግ አልችልም። ምን አዲስ ነገር አለ? ምንም አላቃ። ወደ ቤት እንዳልመጣ በተለያየ መንገድ ለማጣራት ሙክሬ ድርሽበታለሁ። ግን የክልሉ ፖሊሶች ወደ አዲስ አበባ ስለመምጣቱ ምን ያደርግታኞች ናቸው? እነሱ 100% እርግጠኛ ናቸው። ክትትላቸው ውስጥ እንደነበርና በመሀል ግን አፈትልኮ ሳያመልጣቸው እንዳልቀረ መረጃ ሰጥተውናል። እዚህ መምጣቱን እነሱ እርግጠኞች ከሆኑ በዛም በዚህም ብለን በቁጥጥር ስር እንደምናውላ ተጠራጠር አለቃ። ለማንኛውም ግን ጊዜ መስጠቱ ጉዳቱ የከፋ ስለሚሆን ነገሩን ባጭሩ ብንቀጨው ጥሩ። ከሰፈር ነው። አንሳው፣ መረጃ ሊሆን ይችላል። አንሳው። ሄሎ፣ ሳራስ? ከጎይተም ጋር ነች። አየህ፣ ያንተ ጦስ ለሳራን ተረፋት። ኖቤል ጮማ ቁረጥ፣ ውስኪ ጠጣ፣ ህይወትን ቀይር ባልኩ። የጠላ ቂጣ ማረ። አሁን ወደ ኋላ ወደፊት የምትልበት ጊዜ የለም። መጽሐፎቹ የት ናቸው? አታገኛቸው። አትልፋ። አታገኛቸውም፣ አታገኛቸውም። ከሚስቴ ጋር አዲስ አበባ ልኬዋለሁ። ተው ተው፣ ቶሎ ቤት። ስማ፣ የትም ብለህ የትም ሳትወድ በግድ በእጅ የሰጠውህን ለምነህ ትሰጠኛለህ። መኪና ይዘጋጅ፣ ነገ ወደ አዲስ አበባ እንሄዳለን።
እነዚህ ነው ሲጨልሽ? አዎ። ምን ላደርገው ነው? እንግሊዘኛ እኮ ነው። ተስፍሽ መታደርገውን ነገር አድርግ። ኖቤል እኮ በዚህ ምክንያት ነው ችግር ውስጥ የገባው። የሰዎቹን አድራሻ ማንነትና የሚሰሩትን ህገወጥ ፋይል የያዘ ነው ብሎኛል። ታዲያ እኔ ምን ላደርገው ነው ይሄንን? እንዴት ነሽ? ምን ይዘሽ መጣሽ ነው? ለኔ እኮ አንዳንድ አስቤዛ ስገዛ ለእናንተም ቀንሻ መጣውላችሁ። አሁን ማርቲ ስላለሽ ቤቱ የሴት ቤት መሆኑ አይቀርም ብዬ ነው። እውነት ነው። ምንድን ነው እኔው እንጂ? በኋላ እናየዋለን። አሁን ተጫወቱ። ምንድን ነው የምንጫወተው? በኋላ እንጫወታለን። አሁን ይልቀኛው። በኋላ እናየዋለን። ምሪ ተጫዎች። ሽብር ጭቋምጭ ና ይሁን ገራዛ ምንም ባከ ምንም ወደ ስራ ስለምገባ ምንም። እሺ እንግዳው በቀጥታ ወደ ጉዳያችን ንግባ። ደስ ይለኛል። ምን መሰለ፣ ስለ ኖቤል ጉዳይ ምርማሪውን አናግሬው ነበር እና ጉዳዩን እየተከታተልክ ያለው አንተ እንደሆንኩኝ ሰማሁ። እኔም ከሻኪሱ ድረስ እዚህ የመጣሁት አንዳንድ መረጃዎችን ለመስጠት ነው። ያው የዜግነት ግዴታችን አይደለም? ኖቤልን በደንብ ታውቀው ነበር? አዎ፣ የድርጅቴ ሰራተኛ ነበር። ድርጅት ምንድን ነው? የእኔ ድርጅት ከመንግስት ህጋዊ እውቅና አግኝቶ በህጋዊ መንገድ የከበሩ ማዕድናትና ድንጋዮችን ወደ ውጭ ኤክስፖርት ማድረግ ነው። ያው አገርን መገንባት ከዚያ የሚጀምረው። ታዲያ ድርጅት ህጋዊ ከሆነ ኖቤል ለምን ወጣ? ይገርምሃል፣ ኖቤል ድርጅቴ ሰራተኛ ቢሆንም ነገር ግን ከተለያዩ ሰዎች ጋር በመመሳጠር የእኔን ድርጅት ህጋዊነት ሽፋን በማድረግ የተለያዩ የከበሩ ድንጋዮችና ማዕድናትን በህገወጥ መንገድ እንደሚሸጥ ሰዎች ነገሩኝና እኔም እሱ ላይ ክትትል ማድረጌን ሲሰማ ማቄን ጨርቄን ሳይል ነው ሚስቱን ይዞ የሸሸው። ይገርመሃል፣ አዲስ አበባ እንደገባ አንተ እንዲታወቅ። በእርግጥ እሱ የተሳሳተ መረጃ ነው። አዲስ አበባ ገብቷል ያልነው ተሳስተን ነው። ምክንያቱም ዛሬ ሻኪቶ ከተማ ላይ እንደታየ ሰዎች በስልክ ነግረውኛል። ባለቤቱ ግን እዚሁ ከተማ ስለሆነች እሷን ሌላ ምክንያት ፈጥራችሁ የምትያዝበትን መንገድ ብታመቻችሁ በጣም ጥሩ ነው። ምክንያቱም እሱ መያዟን ሲሰማና ምክንያቱ ደግሞ ሌላ መሆኑን ሲያውቅ ወደ እሷ መምጣቱ አይቀርም። በዛ መልኩ እሱን በቁጥጥር ስር ማዋል ይቻላል። ተጠርጣሪ ከሆነች እኮ እሷን በህጋዊ መንገድ በቁጥጥር ስር መዋል ይቻላል። እሱን በደንብ አስቤበት ነው። ይገርምሃል፣ በዚሁ ኬዝ ከሆነ እሷን የምንይዛት ለእሱ መረጃ እንደ መስጠት ነው የሚቆጠረው። ያ ደግሞ እንዲጠነቀቅ ያደርገዋል። ኖቤል በጣም ብልህ ሰው ነው እና ሌላው ደግሞ የምነግርህ ነገር በጣም ከፍተኛ የሆነ ሚስጥር ይዞ ነው የተሰወረው። ኖቤል የተለያዩ ማህበራዊ ድረገጾችን በመጠቀም የእኛን ስም እና ፎቶ እየለጠፈ እሱ የሰራውን ወንጀሎች በእኛ እያላከከ ራሱን ወደ ነፃ የሚያደርግ አይነት ጽሁፎችን እየለጠፈ ወንጀሎቹን በዚህ መልኩ ለመሸፈን ከፍተኛ ጥረት እያደረገ ነው። በእርግጥ እኛ ይህንን ለማስቆም የእናንተ እገዛ ካላገኘን በስተቀር አዳጋች ነው ለእኛ። እኛ በእርግጥ አገር ወዳድ እና ተቆርቋሪ ዜጎች ነን። የእናንተ እገዛ ግን ከሌለን ምንም ማድረግ አንችልም። እሱ ምንም ችግር የለም፣ በእኔ ጣሉት። ታዲያ ቆይ ለስራ ማስኬጃ ትሆናለች ብዬ ነው። እባክህ ደሞዝ አለኝ በቂ ነው። ያው የፖሊስ ደሞዝ እናውቀዋለን፣ ከእጅ ወደ አፍ ነው። ግድ የለም ያዛት፣ ምንም አይሰማ ያዛት። የእኔ ደሞዜ የሀገር ሰላምና ደህንነት ነው። እዚህ ጋር ደግሞ ሌላ ትኩሳት አለ። እኔ ግን ወድጄዋለሁ። ቆራጥና ታማኝ ፖሊስ ይመስላል። አትሳሳት፣ ይሄ ፖሊስ
ከኛ ጋር በትብብር መስራት ካልጀመረ በስተቀር በዚህ ሁኔታው ከቀጠለ እኛንም ከማሰር ወደ ኋላ አይልም። የኖቤል ወንጀልነት ማሳመን ከቻል እሱን ሽረዋለን። በዛ ላይ ዋና መርማር ሳጅንና ኢንስፔክተር በተለያዩ ጥቅሞች ስለያዝናቸው ይሄ ምንም አያመጣም። ተራ ፖሊስ ነው። ልክ ብለሃል። ተስፍሽ፣ ኖቤል የገባበት ችግር የገባህ አይመስለኝም። እንዴት እሷ ባለችበት ፋይሉን እኔ ትለኛለህ? ማርቲ፣ ምሪ ማለት እኮ እኔ ማለት ናት። ምንም የሚያሳስብ ነገር የለው። እኔ ማለት እሷ፣ እሷ ማለት እኔ። ይህ እኮ የቤተሰብ ሚስጥር ነው ማለት። በዛ ላይ ወንድሟ ፖሊስ ነው። ካንተ ጋር ደግሞ ከድሮ ጀምሮ አይጥና ድመት ናችሁ። ተስፍሽ፣ የኖቤል ህይወት እኮ እዚህ ፋይል ላይ ነው ያለው። ይህን ፋይል ከእኔና ካንተ ውጭ ማንም ሊያዩ አይገባም። ነገሩ እየተካረረ ነው ያለው ማለት ነው። ኖቤል ወንጀል ውስጥ ገብቷል እንዴ? በፍጹም አልገባም። በዚህ በደንብ እርግጠኛ ነኝ። እስኪ ፋይሎቹ እንያቸው። ፖሊሶቹ የሰጠናቸው ኃላፊነት በትክክል የሚወጡ ይመስላል? ታዲያስ፣ ከዚህኛው ውጪ እኮ የአመት ደሞዛቸው ነው ለዚህኛው ሚሽን ብቻ የተከፈል ናቸው። እሱስ ትክክል ነህ። እንዲያውም በህጋዊ መንገድ ከሚያስሯት እንዲህ ያለ አጋጣሚ ቢይዟት ጥሩ ነው። እኔም ይህም በማሰብ ነው ይህን ሚሽን ለእነሱ የሰጠዋቸው። እንዴት መሰለ፣ እሷ ከታሰረች ቤት ያሉ ልጆች ወደ እሷ ስለሚሄዱ ያለምንም ከልካይ ገብተን ፋይላችን ይዘን ወደ ሀገራችን መሄድ እንችላለን ማለት ነው። በጣም ጥሩ ሀሳብ ነው። ምንድን ነው? ፊት ለፊት ወዳለው መኪና ቀጥለሽ ግቢ። ማነሽ አንቺ? ለምንድን ነው የምትከታተይኝ? ውርደት ሳይከተልሽ ቀጥለሽ ግቢ። ያዙልኝ! ያምሻል እንዴ? አዎ። እንዲህ ሌባ! አንቺ ውሻ፣ የላኩሽን አውቃቸዋለሁ። እሺ? እንዴ ጭራሽ! ምንም አልሰረኳትም። ጭራሽ ማርቲን በሰፈሯ ሌባ ነሽ እንዴ? አንቺ አይን ባይን እዚሁ ትክጃለሽ? አረ በእግዚአብሔር ውሰዱልኝ። ተስፍሽን ጥሪውሽ። እሺ፣ አሳስፍሽ፣ ችግር የለውም። መጣን ቶሎ። ተስፍሽ! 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 ምንድን ነው? ምን ሆነሽ ነው? ማታ ፖሊሶች ይዟት ሄዱ። ወዴት? ምን አድርጋቸው? ከሆነች ልጅ ጋር ተሰረኩ ብላ እየተጨቃጨቀቻት ነው። ምን? አንቺ ተመለሽ፣ ተመለሽ። ምን ሆናችሁ ነው? ማርታን አስረዋት ነው። ለምን? አረ የማይመስል ነገር ነው። ሰረቅሽ ብለው ነው ያሰሯት። ማርታን? ምን ሰረቅሽ ብለው? እኔ እንጃ። ቤቲ እኮ ነች የነገረችን። ቴዲዬ፣ እስኪ በእናትህ የሆነ ነገር አድርግ። ቀጥ ብለሽ ወደ መጣሽበት ተመለሽ። ምን? ሂጂ። ሰረቅሽ ብሎ ያሰረሽ? አላቃትም፣ ግን ስትከታተለኝ ነበር።
ማለት ማናት የምትከታተለሽ? እኔ እንጃ ብቻ ተከታተለችኝ። ከዛ ሂጂ እዛ መኪና ውስጥ ግቢ አለችኝ። መኪና ውስጥ ደግሞ የኖቤል አሰሪዎች ነበር። እርግጠኛ ነሽ? እርግጠኛ ነኝ። በአይኔ በብረቱ እኮ ነው ያየኋቸው። የሆነ የተሸረበ ሴራም አለ። ምን ልትሆን ነው? ማለት አሁን ጭንቅላት በደንብ እንዲያስብ ነው የምፈልገው። እኔ ጭንቅላቴ ምንም አልረጋጋ ብሎኛል። ቆይሽ እዚህ ተቀምጪ ታዲያ ምን ላድርግ? አላቅም። ብቻ አሁን ሄድም ፋይሎቹን የሆነ ቦታ ደብቃቸው፣ እዛች ምህረት ከምትባል ልጅ ምራቅ። በላሁን ቶሎ ብልተነ ስናሄድ ፋይሎቹን ደብቃቸው፣ ነገ እንገናኛለን። ለምድሮ ብቻ ነው የሚሄደው? አብረን አንሄድም? ማለቴ እዚህ ታድሪያለሽ አሉሽ እንዴ? ሆን ብለው ነው የያዙ ይመስለኛል። ፖሊሶቹ ራሱ ከነሱ ጋር ናቸው። ምናልባት በዚህ አጋጣሚ ስለ ኖቤል የሆነ ፍንጭ ማገኝ። በላም ተነስ ሂድና ፋይሎቹ ደብቃቸው። ጅላት ተሰረኩ ያለች? አዎ። አንቺ ይህን ዋሌት ኬት አመጣሽው? ማርታ ሰረቀችኝ ስትል ጊዜ አናደደችኝና ቀስት አጫወኳት። ምን እና ማርታ ሰረቀችኝ ትላለች እንዴ? በለፈለፉ በአፌ ጠፉ የሚለውን ተረት በእኔ ነው ያሳዩዋት። ታዲያ ማርታ የታሰረችው በአንቺ ምክንያት ነው? አረ አይደለችም። ቆይ ጠብቂ። ልጅቷ ከነ ማርቲ ሀገር ነው የመጣችው። ያው መታወቂያው ምን ማርታ እውነቷን ነበር ማለት ነው። የሆኑ ሰዎች እየተከታተሉኝ ነበር ብላኛለች። ይሄ ነገር ብዙ ሴራ ተሸርቦበታል ማለት ነው። እዚህ ነገር ውስጥ ደግሞ እርግጠኛ ነኝ ፖሊሶቹ እጃቸው አለበት። እኮ ታዲያ እኔ ምን አልኩ? በለፈለፉ በአፌ ጠፉ። ሰሚያለሽ? እዚህ ነገር ውስጥ ወንድምሽ እጅ አለበት። እንዴት? ምን ያገናኘዋል? አዎ ማርቲ እስር ቤት ውስጥ ከሸኪሶ ጀምሮ ሲከታተሉኝ ከነበሩት ሰዎች ጋር አይቼዋለሁ ብላኛለች። እስኪ አንቺ ስታስቢው ማርታ ዋሌት ሰረቀሽ ተብላ ፖሊስ ጣቢያ ስትገባ እሱ እንዴት ዝም ይላል? እንዴት ዝም ይላል? እሱ አልሰረቀችም ብሎ መመስከር አቅቶት ነው? ተስፍሽ፣ መታሰራን እኮ ራሱ የሰማው ከኛ ነው። እባክሽ አላሙ፣ እንደውም እርግጠኛ ነኝ ይህንን ነገር ሆን ብሎ ያቀነባበረው እሱ ራሱ። ተስፋዬ፣ ጮክብኝ እኮ እኔ ምን አጠፋው? ጮክብሽ አይደል? በጣም ይቅርታ። እኔ ከእሱ ጋር ተጣልቼ አንቺ ላለማስከፋት ስል የወንድ ሴት ሆኜለታለሁ። እሱ ግን ለምን እንደሚጠላኝ እንኳን ምክንያቱን አላውቅም። አብረን አፈር ፈጭተን እናደግ። ላንቺ ስል ብዙ ጊዜ ችየዋለሁ፣ ብዙ ጊዜ ተሸክሜዋለሁ። አሁንም ቢሆን ፍቅራችን እስከሚገባው ድረስ አዝየው ተሸክሜ ይሆናለሁ። ለፍቅራችን ስል ግን እመኝኝ፣ የወንድሜ መጥፋት ውስጥ እጁ ካለበት እመኝኝ፣ እገለዋለሁ። ምረት አንተም ካይ ምን ሆነሻል? አንቺ
ምን ሆነሽ? በማርታ መታሰር ውስጥ እጅ አለበት የለበት? ምን ማለት ነው? አለበት ወይስ የለበት? መታሰሩን ካንቺ አይደል የሰማሁት? ቆይ እሷ መታሰር ነው አንቺ እንደዚህ የሚያደርግሽ? ማርታ አይደለም እንኳን ልትሰርቅ ሰው ቀና ብለ እንደማታይ ታውቃለህ። እና ባውቅስ? ታዲያ እንዴት አንድ ነገር እንኳን ማድረግ ያቅታል? ገና ለገና ተጠርጥራ ታሰረች ብዬ ምን እንዳደርግ ነው የፈለግሽው? እሺ እቺ ተሰረኩ ባይዋስ ከሐዋሳ ድረስ ተከታትላት የመጣችው ልጅስ እጇ የለበት? ከሐዋሳ ድረስ የመጣችው ማን? ቆይ አንቺ ከሐዋሳ መምጣቷን በምን አወቅሽ? የድርጅቱ ሰራተኛ ናት። ልቀዋት ነው ማለት ነው? በቃ ስታስመስል ነው። ሁሉንም ነገር ታውቃለህ። ማርታንም ያሳሰርካት አንተ ራስህ ነው። እሷን አሳስሬ እኔ ምን እጠቀማለሁ? ማርታን እንዳላሳሰርካት ትምላለህ? የእናቴን አጥንት እንዴ? ስለምታስረው እንኳን የሰማሁት ካንቺ አይደለም እንዴ? እርግጠኛ ነህ? አንቺ የእናቴን አጥንት እያልኩሽ እርግጠኛ ነህ ትኛለሽ እንዴ? እንዴት ነው የምታስቢኝ ባክሽ? ስሚ፣ እንደውም እስከ ዛሬ ድረስ የማውቀው እውነት ያልነገርኩሽ ልንገርሽ። ባትሰሚው ግን ደስ ይለኝ ነበር፣ ግን መስመር እየሳት ስለሆነ ማወቅ አለብሽ። እኔ ከተስፋዬ ጋር የተለየ ጠብ የለኝም። ልጅ እያላችሁ ስትጫወቱ እሳት ላይ ገፍትሮች ነው ያ እግርሽ ላይ ያለው ትልቁ ጠባሳ ይወጡ። ምንድን ነው እያልሽ ስትጠይቅኝ የማልነግርሽ አውቄ የጠላሹ እንዳታርጊ በማሰብ እንጂ እኔ ከእሱ የተለየ ምንም ጠብ ኖሮኛል። ለምን እስከ ዛሬ አልነገርከኝ? እሱ ላይ ጥላቻ ኖሮሽ እንዳታርጊ ነው። እኔ ካንቺ ውጪ ይወታለኝ እንዴ? ስላንቺ የምሰማው እኮ ከሰው ነው። እንደዚህ አርግልኝ ብለሽ ጠይቀሽኝ ታውቂያለሽ? እንደ ወንድም አዋጅተሽኝ ታውቂያለሽ? እኔ ባንቺ ህይወት ውስጥ ምን ቦታ አለኝ? ምን አደረግኩልሽ? እንደውም በስራዬ ምክንያት ከብዙ ሰው ጋር እየተነካካው ችግር ሆንኩብሽ እንጂ እመኚ፣ እኔ በማርታ መታሰርም ይሁን በጉዳዩ ላይ እጄ የለበትም። እንደውም የማርታ መታሰር ጉዳዩን የበለጠ ፈልፍዬ እውነቱን እንዳወጣ እየገፋፋኝ ነው እንጂ አንቺ እንደምታስቢው አይደለም። ቆይ ከባሌ ምንድን ነው የምትፈልጉት? አንቺ ጋር አስቀምጣቸው ፋይሎች ብቻ። አንቺ እነሱን ሰጥኛለሽ፣ እኛ ደግሞ ባለሽን እንሰጥሻለን። ህግ እንዲሆነ በቃ ሰጣችኋለሁ። ግን እሱ በህይወት መኖሩን በምን እርግጠኛ ሆናለሁ? ኦ ላገናኝሻ፣ አቅርበው። ወይዬ ማርቲ ኖቢ እንደፈራሁት ተያዝካል። እኔ ምንም አልሆንም። አደራ አደራ ማርቲ፣ ሁለት ሞት እንዳትሞች፣ እኔንም ሁለት ሞት እንዳትገኝ። አንተም ብሎ ፖሊስ ለነገሩ ከድሮም ጀምሮ የአንተ ቤተሰቦች ለእኔ ቤተሰቦች እንደማተኙ እንዲሁ አቅ ነበር። እኔ ደግሞ ፖሊስ ስለሆን ካልፈራምሽ እስር ቤት ለእኔ ቤቴ ነው። ይህን ደግሞ ጠንቅቀህ ታውቀዋለህ። እኔ ማለት የድርጅቶች ብራንድ አምባሳደራቸው አለቃቸው ጭምረኝሽ ማርታ አንድ ነገር ትሁንና የማደርገውን አሳያል። ጨረስክ? ባልጨርስስ ምን ታመጣለህ? ደህና ዋል።
ፋይሉ የት እንዳለ ትናገራለህ? አትናገር። አላውቅም አላውቅም። ካላወቅማ ሟች መሆን እንዳዘነ። እኔ እኮ ቆየሁ ግደሉኝ ካልኩ። ለሀገሬ መሞት ክብሬ ነው። እኔ ያም ጓደኛ እንዲህ ሲፎክር ነው ያሳተመው መጽሔት ሳይበላ የሞት። እናንተ እኮ ገዳዮች ናችሁ። እኔ ደግሞ ሞቴን አልፈራ። ስጋህን እንጂ ነፍስን መግደል የማይችሉትን አትፍራ ነው የሚለው። እኔ ምንም አላለችኝም። ትላንትና ሌሊቱን ሙሉ ስታለቅስ ነው ያደረችዋል። በቃ ትንሽ ትረፍ ጊዜ እንስጣት። ወንድምሽ ነው አይደለ ትላንትና ስብሬት እንድታደር ያደረገው? እሱ አይደለም ተስፍሽ፣ ማታ ጠይቄው ነበረ። እሱ አይደለም ስታስበው፣ አንተ ማርታን አሳስሮ እሱ ምን ይጠቀማል? እና ታዲያ ማን ሊሆን ይችላል? እሱን አላውቅም፣ እሱም አያውቅም። ግን እውነታውን ፈልፍሎ እንደሚያወጣ ቃል ገብቶልኛል። ውጭልኝ ውጭልኝ! እዛ እሱስ ሁለተኛ እዚህ ቤት እንዳለያት። በቃ አንቺ ተረጋግሽ። ትናንትና ማታ እኮ በዚህ ሁኔታ ውስጥ ሆኖ ነው ሁለት ሞት እንዳሞቺ አደራ፣ እኔንም ሁለት ሞት እንዳገይኝ ያለኝ። እሺ እኔ ምንድን ነው ማረገው? ጭንቅላቴ እኮ ሊፈነዳ ነው። የሆነ ነገር ካላደረግን ኖቤል በየሰከንዷ እየሞተ ነው። ያገቱትን ሰዎች እዚህ እንዳየሻቸው እርግጠኛ ነሽ አይደል? አዎ ተስፍሽ። ያላየሁትን ከየት አምጥቼ አወራለሁ? መጀመሪያ እኮ መኪና ውስጥ ግቢ ብላኝ ነበር። ወደ ሰፈር ስታጠፍባት ነው ሌባ ነች ብላ ያስያዘችኝ። ፖሊሶች ደግሞ እየተከታተሉን ነበር። ቆይ ያገቱት ሰዎች እዚህ ከሆኑ፣ ካገቱት ሰዎች ጋር የሚሰሩት መርማሪዎቹ እዚህ ካሉ ኖቤል የት ነው ያሉ ይባላል? እዚሁን እዛ አላውቅም። መርማሪው ግን ማታ ደውሎ አገናኝቶኝ ነበር። ምን አለሽ ታዲያ? ምንም አላለኝም። ዶክመንቱን አሳልፌ እንዳልሰጥ ነው የተማጸነኝ። እዚህ ዶክመንት ውስጥ ያለው ሚስጥር ምንድን ነው? ለእኛም አይገባንም። የእሱ የስራው ጉዳይ ነው፣ ለእሱ ነው የሚገባው። ቋንቺ እንዴት ለቀቁሽ? ማርታ በስተት ሰርቃለች ብሎ ስላስገቡሽ በእነሱ ስም እኔ ይቅርታ ጠይቅሻለሁ። አረ ችግር የለውም። አንተ ባትኖር ማን ስተት መሆኑን እናውቀው ያስወጣኝ ነበር። ታውቂያለሽ አይደል፣ እኔ ከእናንተ ጋር ምንም አይነት ችግር የለብኝም። የነገሮች መገጣጠም ነው እንጂ እኮ እኛም የተለየ ችግር የለንም ከአንተ። ጥሩ። አሁን ግን አንድ ነገር እንድትተባበርኝ እፈልጋለሁ። ምን? ኖቤል በትክክል ወንጀል ውስጥ አለ የለም የሚለውን እያጠራው ነው ያለሁት። እና በእርግጥ የሰበሰብኳቸው አንዳንድ መረጃዎች አሉኝ። ተጨማሪ መረጃዎችን ሰብስቤ ደግሞ ወደ እውነታው መድረስ ስለምፈልግ አንዳንድ የምጠይቅሽን ጥያቄዎች መልስ ትሰጭኛለሽ። ችግር የለውም። እኛ ሁሌም እውነታን ነው ይዘን እየተጓዝን ያለ ነው። ለዛ የፈለግከውን ነገር መጠየቅ ትችላለህ። እሺ መጣሁ። የት ልትሄድ ነው? አንቺ እዚሁ ጠብቂ፣ እኔ እመጣለሁ።
የኛ ግቢ በር ነው የሚንኳኳ? በዚህ ሰዓት ማን ያንኳኳል? እኔ እንጃ። ተመለሻችሁ? ማን ነው? ተስፋዬ ነኝ። ና በሩን ክፈትልኝ። ተስፋዬ ምን ሆናል? በሰላም ነው? ወንድ ኮንካ አንተ ይሄን በር ክፈትና አናግረኝ። ተስፍሽ ምንድን ነው? የተፈጠረ ችግር አለ? ሽንታ ደሞ ምን ቀረሽ? ወሬ ለመለቃቀም ነው? ወረኛ ቢጥቆ። ምንድን ነው የተፈጠረው? የራሱ ቤት ሲኛ ከፖሊስ ጠራ አይደለ? ችግር የለው። ከአየር የፈጠነ ከውሃ ደግሞ የቀጠነ አድርገኝ ነው ውሳኔውን የምወስንበት። ማቴዲን ያሳሰረው እሱማ የኛ ቤት ጥምድ አድርጎ ይዞታል። ከኔ በተለይ አይጥና ድመት በይ ነው። የማታቂውን ነገር አቀባጥሪ እሺ። ከዚህ በኋላ የሱን ስም ስታነሺ ብሰማሽ ከኔ ጋር ነው የምትጣዩ። አረ እባክሽ ለወንድምሽ ማገዝሽ ለምን አዝለሽ አዞሪ? ምን አይነት ናት በሬ ራስ። ስነ ስርዓት ያዥ። አሎ። ሄሎ ቦስ፣ ያልከኝ ጥቁር ቦርሳ እጄ ላይ አስገብቼዋለሁ። ነው? በጣም ጥሩ። አሁን ወደዛ ወደዛ ሻትል ፋይሉን ቶሎ ይዘናና ይሄን ነገር ጥለን መውጣት አለብን። ያ ቴዲ የሚባለው ፖሊስ ክትትል እያደረገብን ነው። እሺ እሺ፣ እየመጣሁ ነው። በጣም ደስ ይላል። ወይዬ ቦስ። ቆይቶ ጨርሰው ልፈጽመው? አዎ፣ ግን በጣም ጥንቃቄ በተሞላበት ሁኔታ። ወደዚህ እንድትመጣ የፈለግኩት ስልጣኔን ለማሳየት ወይ ደግሞ ፖሊስ ስለሆንኩ አይደለም። በግል ለመነጋገር ይሄ የሚቻል ብዬ ስላሰብኩ ነው። ምንም ብንራራቅም በደንብ ታውቀኛለህ፣ በደንብ አውቀሃለሁ። ማታ በዛ ስሜት ለምን እንደመጣ ልትነግረኝ ትችላለህ? በዛ መንገድ እኮ ተጉዘን አይተነዋል። ቆይ አንተ ምንድን ነው የበደለ? ከኛ ቤተሰብ ጋር ምን አይነት ችግር ነው ያለ? ከኔ ጋር ያለን ነገር እሽቶ። ማርታ ምንድን ያደረገች? ስለዚህ ጉዳይ እኮ ከምህረት ጋር በተደጋጋሚ አውርተን ብዙ ጊዜ አስረድቻታለሁ። እኔ ከማርታ ጋር የሚያገናኝ ምንም ጉዳይ የለም። እናንተ እንደምታስቡት ደግሞ እኔ ማርታን አሳስሬ የምጠቀመው ነገር የለም። እንደማሰርቅ እያወቅ እስር ቤት ስታድር ለምን ዝም አልክ? ከሆነ እስኪጣራ ድረስ ህጉ ነው ይሄ። እኔ ምንም ማድረግ አልችልም። እሺ። ማርታን ከሸኪሶ ድረስ ሊከታተሏት የመጡ ሰዎች እንዳሉ ይህንን አላቅም ልትለኝ ነው? ከእሱ መስሪያ ቤት ከሸኪሶ የመጡ ሰዎች እንዳሉ አውቃለሁ። ዝርዝር ጉዳዩ ምንም ግልጽ ባይሆንልኝም ግን እነሱ ጉዳያቸው ከኖቤል ጋር እንጂ ከማርታ ጋር አይደለም። ኖቤልንማ ይዘውታል። ቆይ እሱ ለምንድን ነው የሚፈልጉት? ይዘውታል?
አታቅም? አላውቅም። አንተ እንዴት ይናወቅ? ትላንትና ማታ ማርታን ከኖቤል ጋር መርማሪው ስልክ ደውሎ ማገናኘቷን ይህንን አላውቅም ልትለኝ ነው? ምን? በጣም ተቀይረሃል። ከዚህ በኋላ እዚህ ቁጭ ብዬ ከአንተ ጋር ማውራት አልፈልግም። እርግጠኛ ነህ ግን ኖቤል ማታ በስልክ አግኝተዋል? እውነትም ከማርታ መታሰር ጋር እጄ የለበትም ባክ። ባለቤቱ ግን እዚሁ ከተማ ስለሆነች እሷን ሌላ ምክንያት ፈጥራችሁ የምትያዝበትን መንገድ ብታመቻችሁ በጣም ጥሩ ነው። እሺ፣ እቺ ተሰረኩ ባይዋስ ከሐዋሳ ድረስ ተከታትላት የመጣችው ልጅስ እጁ የለበት? ቆይ አንቺ ከሐዋሳ መምጣቷን በምን አወቅሽ? የድርጅቱ ሰራተኛ ናት። እሺ፣ አመሰግናለሁ። መሄድ ትችላለህ። ኦኬ፣ ከመጣሁ አይቀርማ ትላንትና ለምን ፈልጌ እንደመጣሁ በዛው ነገር ሄዳ። ትላንትና ማርታን ከኖቤል ጋር መርማሪው ሲያገናኛት ኖቤል ምን እንዳላት ማወቅ ትፈልጋል? ሁለት ሞት እንዳትሞች፣ እኔንም ሁለት ሞት እንዳትገይም ብሏት ነበር። ኖቤል ደግሞ እንደዚህ ካለ የሆነ ከባድ ነገር ውስጥ አምኖበት እጁን አስገብቷል ማለት ነው። አንድ ነገር ልንገር፣ እዚህ ነገር ውስጥ እጅ ካለበት የኔና አንተ የመጨረሻችን ነው። አንድ ነገር ላስቸግር፣ ኖቤል የሚጠቀምበትን ቁጥር ሊሰጠኝ ይችላል? ቤቱን ማን እንደዚህ ምስክርክሩን ያወጣው? ማን ገብቶ ነበር? እኔ ምንም አላረኩም። እኔ ምንም አላረኩም። እንደውም አብረሻው እንደወጣው እኔ የምልህ ፋይሉን የት ነበር ያስቀመጥከው? ፋይሉን የት ነው ያረከው? እዚህ ነበር ያደረኩት። እኛን ጣቢያ አስጠርተው ወሰዱት ማለት ነው? ወይኔ ኖፊ፣ ወይኔ ወይኔ! ዛሬ ገና ሁለቴ ገደልኩ እንዴ! ማን ቢደፍን ነው ቤት ድረስ ገብቶ እንደዚህ አይነት ስራ የሚሰራው? አይሆንም እንዴ! አሁን ነገሮች እየተበላሹ ነው። ሁሉም ነገር መስመር እየሳተ ነው። አዎ፣ ከባድ ምርምር ማድረግ አለብን። ደግሞም እንደዚህ አዝረክርከው ነው የሚሄዱት? እራሳቸው እንደሚያጨዱ አድርገው ኖቪ ደወለ። አሹ መጽሐፍቶቹስ? የምን መጽሐፍቶቹ? ይሄ እኮ ከፈረንጆቹ ጋር የተዋዋል ነው ውል ነው። ኧረ እዛ ቤት ምንም አይነት መጽሐፍቶች አልነበሩም። ያው ጥቁር ቦርሳ አልከኝ፣ ጥቁር ቦርሳ ምትቻለሁ። የሰጠሁት መጽሐፍቶችስ? እሱን አላውቅም፣ ግን ሙሉ ቤት ፈትሸዋለሁ፣ ምንም አይነት መጽሐፍ አላገኘውም። ቆይ ግን ምን አይነት መጽሐፍ ነው? ሰው ይመለከት፣ ይህ መሰሪ
መጽሐፍቶቹን አልሰጣትም ማለት ነው። ታዲያ እሺ ምን ተሻለ? ሄሎ ቦስ። ጎይቶ እንዳጨረሰው ደም አስተፈተ መጻፍቶቹን የት እንዳደረገ ጠይቀው። ጨርሻለሁ። ጨርሷል አልከኝም እንዴ? ምን ነው ቦስ? ምን ላርግ? ጨርሷል አልከኝም እንዴ ቦስ? ሄሎ ሄሎ። ወንድም ሸታል ጨረስክ? አው ጨረስኩ። ወንድ ትመስለኝ ነበር። ምን አልሽ? ወንድ ብትሆን ኑሮ አሁን ያደረከውን ነገር እኔ ፊት አታደርገውም ነበር። ማነሽ አንቺ? ማነሽ አንቺ? ለነገሩ እውነትህን ነው። እስካሁን የተዋወቅን መሰለኝ እንጂ አልተዋወቅንም ነበር። ምን አዲስ ነገር ተገኝተ ነው? አሁን ካልተገናኘን ያልከው ስለ ኖቤል አዲስ ነገር አለ? ምን? ችግር የለም ነገር ሰሞኑን ሰፈር ውስጥ መታየት እናረጋግጫለን። መቼ? ዛሬ ቀን 6 ሰዓት ሁለት ጓደኞቼ እንዲከታተሉ ታርጌ ነው። ነው ጥሩ መረጃ ነው። ዋሽንግተን ደርሼ ነው። ጎይቶ የት ነህ? እዛው ነኝ ቦስ። ምን ነው ችግር አለ እንዴ? አይ የለም። ኖቤል አለ እንዴ? ጨርሼዋለሁ አልኩህ እኮ ቦስ። እርግጠኛ ነህ? አይ ምንም ለማወቅ ነው። አስብላ አትሄድም? ይቅርታ ይቅርታ ጋሽ።
አታስፍሽ። ከዚህ በኋላ ቴዲ ላይ ያለህን ጥላቻ አንሳ። እኔ ከሱ ጋር ምንም አይነት ጥላቻ የለብኝም። እሱ ነው እኛን ቤተሰብ ማውደው። እሱ ከማናችንም ጋር ግል ጸብ እንደሌለው ነግሮኛል። አትመኝ እባክሽ። አምነዋለሁ። የኖቤል አሰሪዎች ከኔ እኩል አዲስ አበባ እንደገቡና ሰራተኞቹ እኔን ወንጀለኛ ለማስባል ያደረጉትን ድራማ ስላወቀ ነው እኔን ከእስር ቤት ያስፈታኝ። በምን እርግጠኛ ነሽ? መረብ በሰጠችው መታወቂያ ተንተርሶ ነው ሁሉንም የደረሰበት። ደግሞ የኖቤል አሰሪዎች አዲስ አበባ እንደገቡ አግኝተውት ነበር። እና? ያሉበትን ያውቃል። እዚህ ምን እየሰሩ እንዳለ በቅርብ ርቀት ሰው ልኮ እየተከታተላቸው ነው። እሱ ፖሊስ አይደል እንዴ? ለምን ነው የሚከታተላቸው? ሄዶ አይዛቸው? ሰዎቹ የዋዛ አይደሉም። እንዳለ ጣቢያ ብር በታትነዋል። እንዲህ በቀላል የሚያዙ አይደሉም። እነሱ ላይና ብር የበሉ ፖሊሶች ላይ መረጃ እየሰበሰበ ነው። የእውነቱን ካደረገው ጥሩ እናየዋለን። እንዴት ዋላችሁ? መጣ ወንድሜ። ምንድን ነው ቤቱ ጭራ ለሳ? ፍሬሞቹ ሁሉ የት ሄዱ? አይ ቀለም እኮ ልቀባ ወርጃቸው ነው። ምን ነው በሰላም? አዎ በሰላም ነው። የቤቱ ቀለም ደበረኝ። አንድ አይነት ቢሆን አይሻል? እንደዛ ከሆነ ጥሩ። እሺ ምን ነው ወንድሜ? ደብሮሃል እንዴ? አይ አልደብረኝም። መጀመሪያም እንዴት እንዳላሰብኩት ገርሞኝ ነው እንጂ ሁለት አይነት ስትቀቢው ግምቻሽ እንዳትቀቢ አብረን ቀበዋለን። አይ አንተ ስራ ይበዛብሃል። የእነ ማርታን ነገር አጣራ ይልቅ። በነገራችን ላይ ጥሩ ፍንጮች እያገኘን ነው። ኖቤል በህይወት አለ። ጥሩ ነው። በቃ በህይወት አለ እያልኩሽ እኮ ነው። የኖቤልን ነገር ቶሎ አጣራላቸውና ከዚህ ሰፈር ቶሎ ለቀን እንውጣ። ሰፈሩ በጣም አስጠልቶ ነው። የሚሹ ነገር አለ እንዴ? አዎ ሰፈር ውስጥ ሁሉም ሰው ዘግቶኛል። ማርታ ስለታሰረች አድማ ነው መሰለኝ። ምን ያገናኘዋል? አገናኝቶታል። ብቻ ሰፈሩ በጣም አስጠልቶኛል። ተስፋዬ ነው ተስፋዬ ነው አይደል እንደዚህ የሚያደርገው? አይደለም ቢጥቆ ነው። ይገርማል። አይዞሽ እቴ፣ በእኔ ስራ ከኔ አልፎ አንቺም ትጎጃለሽ አልኩሽ ለዚህ ነበረ። ታያቸው በቅርቡ እውነት ትጠራና እነሱ በስራቸው ያፍሩበታል። እሺ ቶሎ በል። ብቻ ሰው የሚባል ነገር ማየት ነው ያስጠላል። ቶሎ ጨርስላቸውና ከዚህ ሰፈር እንውጣ። የት ሰፈር እንሂድ? አላቅም ከዚህ ሰፈር ውጪ የትኛውን ቦታ። አንገታችንን ቀና አድርገን ከኖርንበት ሰፈርማ በዚህ ምክንያት አንወጣም። ከወጣንም ደግሞ የዚህ ነገር እውነቱ ወጥቶ እኛ አንገታችንን ቀና አድርገን እነሱ አንገታቸውን አቀርቅረው ነው። ታያቸው በሰላም ነው የፈለጋችሁ? ትናንትና ፖሊስ አስልከ እሱን ስታስወስደው እኔና ቢጥቆ ተከትለን ፖሊስ ጣቢያ ሄደን ነበር። እሺ ምን እሺ ትላለ? በዛው ግዝፈት ቤታችን ውስጥ ሰው እንደሌለ አውቀው ዝርፊያ ተፈጽሞብናል። የምን ዝርፊያ? የምን ዝርፊያ? ምን እንዳላወቀ ትሆናል። አንተ ነህ ያዘረፍከን አይገርምም? እኔ እንዲህ አይነት ቆሻሻ ማንነት የለኝም። ተዘርፈናል የምትሉን ከሆነ ጣቢያ ሄዳችሁ መመልከት ትችላላችሁ። ማን ስሉን ክሎ አንተ እንደዚህ የምትወጣት? በቃ ተስፍሽ ልቀቂኝ። ያሎቢ ስትን እንረጋጋ። እሱ ፖሊስ ስሉን የተፈራ መስሎት ነው? ልቀቂኝ። ተረጋጋ፣ ሂድ በቃ። አንተ እኔ በተረጋጋ መንፈስ አውራዋለሁ። ሂድ እሺ። እኔ ቴዲ የተባለ ፖሊስ ምንም ደስ እያለኝ አይደለም። እንዴት እንዴት ነው
ከዚህ ሁሉ ጊዜ በኋላ መጥቶ ስለ ኖቤል አዲስ ነገር አለ የሚለን ነው የሰለለን ነው? መጠርጠር ነው። ግን ምን አስበው ነው ሰፈር ውስጥ ታይቷል ያለን? እኔም ግራ የገባኝ ይሄ ነው። ጎይቶም ጨርሻለሁ ብሎኛል። መንፈሱ ካልሆነ በስተቀር እንዴት ነው ኖቤል ተነስቶ ሊመጣ የሚችለው? ግድ የለም። እነ ማርታ ቤት ስለበረበርንና እዛ የነበሩ ዶክመንቶች ስለወሰድናቸው እሱም ዶክመንቱ ስላጣቸው ለእኛ ጠርጥሮ ነው። ሞኝ በለው። አሁን ሰፈር ውስጥ ታይቷል ስላለን እኛ ቤት የምንሄድ መስሎት ነው? ፖሊስ አይደለም፣ እዛ ስንሄድለት ቀጨም ላይ አድርገን ፈልጎ ነዋ። ከዚህ በኋላ ግን ሳይቀድመን መቅደም አለብን። ምን ይወሰንበት? ምን አማራጭ አለ? ያቺ ማርታን ቴዲ ያስፈቷታል። ያን ብቻ ሳይሆን መርማሪው ላይ በሐሰት በማስገባት ብሎ ክስ መስርቶበታል። ይሄ ነገር በዚሁ ከቀጠለ እኛም ተያይዘን እኮ መውረዳችን አይቀርም። ስለዚህ ማምሻውን ይሰናበት። በጣም ጥሩ። መጽሐፍቶቹን ኬትም ኬትም ብለን ማግኘት አለብን። ያን ካገኘን በኋላ ወደ ሀገራችን መሄድ አለብን። ችግር የለም። እኔን ማድረገው ለህግ ተገዥ ስለሆንኩና የሙያ ግዴታዬ ስለሆነ ነው። በጣም እናመሰግናለን። ግን ኖቤል በጥሩ ሁኔታ ላይ እንዳለ እንዴት ልታቅ ቻልክ? ትናንትና ከተስፋዬ ስልክ ወስጄ በቴክስት አዋርቼው ነበር። እናማ ለምርመራ የሚያስፈልጉኝን አንዳንድ ጥያቄዎች ጠይቄው መልስ እየጠበቅኩ ነው። ጥያቄዎች ማለት? እሱም በጊዜ የምናየው ጉዳይ ነው የሚሆነው። ህግ በሚያዘኝ መሰረት የተሰጠኝን የስራ ኃላፊነት በአግባቡ ነው የምወጣው። በዝምድና በቀረቤታ የማደርገው አንድም ነገር የለም። እኛ ግን እስከ መቼ ነው የጋራ ጠላት ካመጣ አንደማኑ ነው? ማለትም እስከ ዛሬ ከቴዲ ጋር ሰላም ሆነን አናውቅም፣ ግን የጋራ ጠላት ሲመጣ ሰላም ሆነ። ሰዎቹ መያዛቸው በጣም ደስ ብሎኛል። ኖቤል ግን ሰላም ይመስላል? ተስፍሽ፣ ቴዲ እኮ አትጨነቂ፣ እኔ አውርቼዋለሁ አለ እኮ። ይኸውልሽ የደወለልኝ ሰዓት ከሰዎቹ እንዳመለጣቸው ነግሮኛል። ደግሞ አታስቢ፣ ወንድሜ የድመት ነፍስ ነው ያለው፣ ምንም አይሆንም። እሽ፣ ካመለጣቸው እንዴት እስካሁን አልደወለም? ትንሽ እንታገስ። ቢያንስ አሁን ከስጋታችን ተስፋችን ይበልጣል አይደለም እንዴ? ይኸውልሽ ማርቲ፣ ምንም ነገር አትጨነቂ። የእኔ ወንድም ደግሞ ብልህ ነው፣ ምን ማድረግ እንዳለበት ጠንቅቆ ስለሚያውቅ ምንም ነገር አይሆንም። እሺ፣ እኔ አሁን የጨነቀኝ የፋይሉ መጥፋት ነው። እሺ፣ ምንድን ነው የምንለው? ወይኔ፣ ፖሊሶች ናቸው። ይውላችሁ፣ እናንተ ምንም ነገር አታውቁም። ኖቤልን በስልኩም ይሁን በአካል አግኝታችሁ አውርታችሁታል ወይ ከተባላችሁ ምንም ነገር አናውቅም በሉ። እሺ፣ እሺ፣ እሺ። ወይኔ ጉዳችን! አንቺ ምንድን ነው እየተንቀጠቀጭ? ወይኔ ጉዳችን የምትይው ዛፓ ትፈራለሽ? ዛፓ ምንድን ነው? ፖሊስ እንዴ? ኖቤል እንዴ? ኖቤል አንቺ ጫልሽብኝ ነው እንዴ? ለእኔም ሲጭ አንቺ ሙጢ እንዴ? ኖቤል አይዞሽ፣ አንቺ ደግሞ ለእኔ ያጫው፣ ለአንቺ ደግሞ ያፈሰብሽ። ፋይሉስ አይዞሽ፣ አንቺ ጋር የነበረው ፋይል አይጠቅመኝም። ሁሉንም ነገር ከቴዲ ጋር በመሆን ጨርሻለሁ። አየ፣ እውነት ትዘገያለች እንጂ መውጣቱ አይቀርም። እውነት ነው። እንደዛ ወንድሜኝ ስትወነጅሉት ቆይታችሁ ዛሬ ላይ ግን ዘብቆ ማስወጣችሁ። ልክ ነሽ ምርዬ። እስከ ዛሬ ድረስ በማወቅ የሚሆን ባለማወቅ ብዙ ጥፋቶችን ሰርቼ አስቀይሜሻለሁ። ይቅርታ አድርጊልኝ። ይቅርታ መጠየቅም ሆነ ይቅርታ መቀበል ትልቅነት ነው። ደግሞ በአንተ የሚጨከን አንጀት እንደሌለኝ ታውቃለህ። አንድ ጥያቄ ልጠይቅህ? አንድ አይደለም 11 ጥያቄ ጠይቂ።
ትወደኛለህ? ሳይሆን የሚባለው ታገባኛለህ።